ወደ ሽሜ እንሄዳለን። ጌታ ኢየሱስ ይባረክ። ወንድማችን ሽሜ ወደ ስክሪን ቢመጣ ተባረክ። አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ ይባረክ። እግዚአብሔር ይባርካችሁ። ተባረኩ። ነቢለማ በጣም ነው የማመሰግነው። እንደው ባንተ ቦታ ልግባና መቼም ሙሽራ አይከለከልም የፈለገው ነው የሚፈቀድለትና አንድ ሁለት ሚኒት አንድ በጣም ወዳት የግጥም ባለ አጋሬ ነው የሚባለው በጣም ወዳት እቴ ራሄል አለችና ትንሽ ግጥም ታነብልን። እግዚአብሔር ስሙ ይባረክ። ራሄል ቀጥይ። ተባረኪ። ዌልካም ብለናል። እስራኤል ቀጥይ። ሚውት አርገሽዋል። አዎ ወይኒዬ ወይኒዬ ሚውት አንሚውት አርገ። እሺ ሊከው። አዎ አንሚውት። እሺ አሁን አንሚውት ነው። ኦኬ። ጌታ ይባርካችሁ ወንድሜ ሽሜ። እንግዲህ ያው ሁልጊዜ ነው ጊዜውንም እውቀቱንም እግዚአብሔር የሰጠውን አሳልፎ መስጠት የሚወድ ወንድም ነው። ክብር ሁሉ ለኢየሱስ ይሁን። እንዲህ አይነት ወንድም ጌታ ስለሰጠን በድጋሜ እንኳን ደስ ያለ ልወዳለው። መስሏችሁ ነው እንጂ ሽሜ ብልጥ ሰው ነው። ሞኝ ይመስላል ሲያዩት። ሽሜ የሚያደርገው ነገር ምን መሰላችሁ? የዚህን ዓለም ዋጋ ይሄንን የረከሰውን ዲናር ናቅ አድርጎ ዋጋውን የሚተምነው ሁል ጊዜ በላይ ነው። ምንም አይደለ። አሁንም ደስ የሚለው እኔ እንደሚሰማኝ እኔ እስከማውቀው ድረስ ሽሜ ደስ የሚለው ከሚላክለት ዲናር በላይ መጽሐፉን ብታነቡለት ነው። እና ዛሬ ቃል ገብታችሁ ይሄን ሰጣለሁ ያላችሁ ሰዎች መጽሐፉ እጃችሁ ገብቶ ለሌሎች እንዲደርስ ብታደርጉ ያ እንደሚያረካው አውቃለሁኝ። ጊዜ አልወስድባችሁም። የተከበራችሁ የእግዚአብሔር አገልጋዮች፣ እህቶቼ፣ ወንድሞቼ ሞርኒንግ ስታር ከዛሬ ጋር ሁለተኛ ቀኔ ነው ሳገኛችሁ። ድጋሜ ስላገኘኋችሁ ደስ ብሎኛል። እግዚአብሔር ይባርካችሁ። በጣም ነው ደስ ያለኝ ወንድሜ ሽሜ እዚህ በመድረሱ። ሄዋንዬ በጣም ጌታ አብዝቶ ይባርክሽ። ሀምብል ሆና ቀርባ እንዲያለች እንጂ የምትከፍለው ዋጋ እንዳለ እኔ አውቃለሁኝ። ለክርስቶስ መወለድ ዮሴፍ ጌታ ኢየሱስን ሊያስጥል ምን ያህል አብሮ እንደተሰደደ የምናውቀው ታሪክ አለ። ዝም ብሎ ይሄ መጽሐፍ አልተጻፈም። 400 ገጽ አይደለም፣ 4 ገጽም አይጻፍም ከጎን የሚያግዝ ሰው ከሌለ። ሁላችሁንም ጌታ ይባርካችሁ። ወንድሜ ደራሲ አለማየሁ ማሞ እጅግ የማከብረው ወንድም ብዙ ነገር አርጓል። እንኳንም ከልጆቹ ፍሬ ላይ እግዚአብሔር አበቃው። ትንሿን ነገር ክሬዲት ሰጥቶ የሚያመሰግን ወንድም ነው ወንድማችን አለማየሁ። እግዚአብሔር ይባርከው። ሁላችሁንም ጌታ ይባርክ። ይሄ ግጥም ለሽሜ አስቤ የጻፍኩት አይደለም። የራሴን መጽሐፍ ሳሳትም አደራ እንካችሁ አደራ ብዬ ለጀነሬሽን የሚተላለፍ ነገር ነው መጽሐፍ ለትውልድ የሚተላለፍ ስለሆነ የምናወርሰው የውስጣችን ጌታ ውስጣችን ያስቀመጠው ራእይ ነው። እንግዲህ የሽሜንም ድምፅ ይወክላል ብዬ ስላመንኩበት ነው ላነብ ያልኩት። እንካችሁ አደራ። አላውቀውምና የእድሜን መሄጃ፣ የዘመኔን ማብቂያ፣ የህይወቴን ማገጃ፣ እንኩ ተቀበሉኝ የነፍሴን ኑዛዜ፣ ሸክላው ሳይሰበር ሳይጨልም በጊዜ ሳትጠልቅ ጀንበሯ ሳይደበዝዝ ህብሯ፣ እንካችሁ አደራ። አፈር ሳይመለስ ሳይሆን ትቢያዋራ፣ የሌት ተቀን ህልሜን፣ የጧት ማታ መሜን፣ የስሜቴን ቁስል፣ የዘመናት ምጤን፣ ያልተወለደ ሽል የበኩር ጨቅላዬን፣ ዛቴን እዚህ ጥዬ ድንገት ከተጠራው፣ ውርሴም ቅርሴም ሀብቴም ንብረቴም የምለው አንድ አላጣምና፣ እንኩ ተረከቡኝ የከበረ አደራ። የሀሳቤን ጭማቂ፣ የልቤን ውስጥ አለት ጠበል ፍንጣቂ፣ በሙሴዎች በትር ድንጋይ ተፈንክቶ፣ ከበረሃ ፈልቆ ከአለቱ ወጥቶ፣ ጥልም ያሳረረውን ላንቃ የሚያረጥብ
ፍሬ የነሳውን የሚያደርግ እንዲያብብ እንካቹ አደራ የመንፈስ ቀለቤን የሩቅ ማያ አይኔን አጉሊ መነጽሬን እንኩ ተረከቡን የትውልድ አደራ የዜግነት ውርሴን አቀብ ቁልቁለቱን ስርጓጉጡን ሜዳ የህይወትን እልፍኝ የህይወትን ጓዳ የድሃን ስንክሳር የማይዛቅ አሳር የሞጃን ድለቃ ሰርግና ምላሹን የህይወትን አግቦ ጣምራን ቆቅልሹን ህመም ጤንነትን እርጅናን ጉብዝናን ውበት ጨቅላነትን ብዙ እንዳነገተ ብዙ እንደዋተተ ያውላችሁ እዛ ድንጋይ ነው ብላችሁ እንዳትመለሱ ምንጭ አለ ከስሩ ቁፍሩ ቆርቡሩ ወደ እርሱ ገስግሱ ጠጡልኝ አደራ የኑዛዜ ቃሌን የጣቴን አሻራ የጥርሴን ውበቱን የገጼን ፈገግታ ልስን መቃብሬን የውስጤን ጫጫታ የልባችሁን ምት የልቤን ትርታ እንደ ባብሾ ልኬ እንደ ርግብ በርሬ ከፈሪው ቆፍሬ ከጀግናው ደፍሬ ደም ውደት ጀምሮ እትብ ተበጥሶ ተመልሶ ታስሮ የልቤን ጥቀርሻ የመዳፊያ ቧራ ዘረጥራጣ ብኩን ክፋት ደግነቴን የኔን መልካም ስራ አጥቢያ ለቅልቄ የጨመርኩበቱ አንጥፊያን ጠፍጥፌ የጨለጥኩበቱ እማይ ምስክር ነው ቋጥኙ አለቱ ትሩፋት እንቱፍታው ምንጩ መሰረቱ የህይወትን ምስጢር ሽል በሆዴ ይዤ ውልደቱም ስናፍቅ ተጉዤ የበኩር ጨቅላዬን ጉያዬ ታቅፌ አሳድጌ ሳላይ ባሳብ ተንሳፍፌ ድንገት ከወደቀ የእድሜ ሰንሰለቱ አፈር ካዘገመ ወደ አፈርነቱ ወዝ ያለቀበትን የደሜን ጠብታ የውስጥ ጤን ጭማቂ የልቤን ትርታ እንኩ ተረከቡኝ የከበረ አደራ ዱካው እንዳይጠፋ የትውልድ አሻራ ፈልጉት አደራ አይኖር ተሰውሮ በድን ሆኖ እንዳይቀር ከሙት ጋር ተቀብሮ ነበር እንዳይወርሰው ጥንት እንዳማረበት ዛሬ የምናንግሰው ያውላችሁ እዛ ታገኙታላችሁ ድንጋዩ መሃል እተራራው ግርጌ እኔ እንዳገኘሁት ፈልጉና አገኙት አይኖር ተሰውሮ በድን ሆኖ እንዳይቀር ከሙት ጋር ተቀብሮ ያውላችሁንኩ ውርሴን ተረከቡ የስሜን መጠሪያ ጥበብን አንግቡ አደራዬን እንኩ አደራ እንዳትበሉ ይኸውና ቅርሴ ውርሴን ተረከቡ ይኸውና ውርሴ ቅርሴን ተረከቡ ይላል። በጣም አመሰግናለሁ። ተባረክ። ያብሪ ማርክሽ ወጭብ ጫባ እልል በሉ ለጌታ ክብር። ያብሪ ማርክሽ አሜን። ቅድም መግቢያ እንዳነበብነው በኢሳያስ 11 ላይ እግዚአብሔር መንፈስ የጥበብ መንፈስ የማስተዋል መንፈስ የውቀት መንፈስ በእውነት እየበዛልን ነው። በዲያስፖራው አበሻው ህዝብ ላይ ጥበቡን ጌታ አብዝቷል። የሽሜ ሲደንቀን እንግዲህ እህታችንንም ደግሞ ለኔ ልጄ መሆን ትችላለች። በእውነት ጌታ ይባረክ። ወደ ሽሜ መልሳለሁ። እንግዲህ ባርካት። የሚቀጥለውን እንግዲህ ጊዜ ያው ተጠቀም። ዋው! እሺ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። በጣም ነው ደስ ያለኝ። የልቤን ተናግረሽልኛል። እግዚአብሔር ይባርክሽ፣ እግዚአብሔር ይጨመርልሽ በጌታ በኢየሱስ ስም። አሁንም ግጥም ይፍለቅ። በእውነት እጅግ በጣም እግዚአብሔርን አመሰግናለሁ። እኔ በጣም ሰው ሆኜ ከእናት ከአባቴ ተገኝቼ እዚህ ከመጣሁ በኋላ የሚያስደንቁኝ በጣም 3-4 ቀናቶች አሉ በጣም የምገረምባቸውና እግዚአብሔርን የማመሰግንባቸው ቀኖቼ የምላቸው ማለት ነው። የመጀመሪያው ጌታን ያገኘሁበት ቀን ነው እና እሱ ራሱን የቻለ ነው። ያለኔ በጣም ድንቅ ነገር ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣሁበት ቀን ነው። ሌላው ደግሞ ያገባሁበት ቀን ነው። እግዚአብሔር ስሙ የተባረከ ይሁን። ያገባሁበት ቀን ሁለተኛ ነው። በጣም ለኔ ዳግም የተወለድኩበት ማለት ነው። ሶስተኛው የወለድኩበት ቀን ነው። እግዚአብሔር የተመሰገነ ይሁን። ይሄም ለኔ በጣም ተአምር ነው። እግዚአብሔር ለኔ ተአምር ያደረገበት ቀን ነው።
ሌላው አራተኛው መጽሐፍ የጻፍኩበት ነው። ይሄ የዛሬው ቀን ማለት ነው። እነኚህ ለኔ በጣም የማይጠፉ just unique የሆኑ ነገሮች ናቸው። በዚህ ሁሉ ውስጥ ግን በጣም የሚገርመው የናንተም እጅ አለበት ጸሎት አለበትና እኔ ከአይምሮ በላይ ነው። ሲጀምር ፓስተር እንደተናገረው ፓስተር መንግስቱ እንደተናገረው ተነጋግረናል በመጽሐፍ እንደዚሁ መሸጥ የማላምን ሰው ነኝና ከብዙ ወንድሞች እህቶች ጋር በዚህ ጉዳይ ላይ አወራ ነበር። ይሄ መጽሐፍ በኔ ውስጥ ኦልሞስት ለ15 አመት ብዙ ከዚህ በኋላ አሁን የተዘጋጁ ሊወጡ ያሉ 3 መጽሐፎች አሉ። ግን ብዙ ሰዎች ጸጋ ይዘው ሳይጽፉ ስለሞቱ ስማቸው ጠፍቷል። ቢጽፉ ኖሮ ብለንም እናስባቸው ከቆይታ በኋላ ጠፍቷል። ለምን እንደዚህ አይነት ነገር ስላልተው ማለት ነው ስላልጻፉልን ማለት ነው። እና ይሄን ነገር ይጂ ለምን እንደው የማይጽፉት ስል ሁለት ነገሮችን አገኘው። አንደኛ ኢኮኖሚ ገንዘብ ነው የመጀመሪያው ማለት። ሁለተኛ ደግሞ ሰው ነው። ገንዘብና ሰው ስለሌላቸው አልጻፉትም። መጻፍ እየፈለጉ እዚህ ማድረስ አልቻሉ። እኔ ለሁለት አስርት አመታቶች በላይ ከኔ ጋራ ተቀምጠው ሁለቱም አንድ ጋር ስላልመጡ ገንዘቡም ሰውም ሰው ስል አባት ሆኖ ሪስኩን ወስዶ በእንደዚህ አይነት መልክ በጎደሎዬ እየሞላ የሚያገዝ ሰው ማለቴ ነው። ይሄን በጣም አሁን እኔ እድለኛ ሆኜ በጣም ወንድሜ አለማየውን የውሻን ባርካዋለች ለም ባርከዋለሁኝ በብዙ አይነት መልኩ እዚህ ለመدرس ዋጋ ከፍሏል። ከሁሉ በላይ ደግሞ አባት ደግሞ ሆኖ ነብይ ለማ ከሞርኒንግ ስታርም በማስተዋወቅ ከአለማየሁም በማስተዋወቅ ለኔ ቁልፍ ነው ቁልፍ ነው። እና ከቁልፍም በላይ ካራይል ጋር ያወራ ነበር ቁልፎች ነው። እግዚአብሔር የተመሰገነ ይሁን። የቁልፍና የቁልፎች ልዩነት ቁልፍ መክፈትና መዝጋት ነው። ቁልፎች ግን ባለረስት ይያለ ባለረስቱ ይያለ በላው ላይ የሚወርስ ማለት ነው። ለምሳሌ ሳኦል አለ ንጉስ ነው ቁጭ ብሏል ሲሞት ነው ልጁ የሚተካው። ባለ ቁልፎች የሆነው ዳዊት ግን ሲመጣ ንጉስ ሳኦል ይያለ ዳዊት ተቀባ። ስለዚህ በእንደዚህ አይነት መልኩ ነው ቁልፎች እንደሆን ከእግዚአብሔር ጸጋና ምህረት ጋር ከፍተኛውን ሚና ነብይ ለማ ተጫውቷል። እግዚአብሔር ይባርክ። በተለይ በተለይ ይሄን መጽሐፍ ጽፌ ለመሸጥ እንደነገርኳችሁ የማልስማማበት ነገር ቢሆንም ነገር ግን እስከ 210 በላይ የቆየው በገንዘብ ምክንያት ስለሆነ እኔ አሁን ይሄን የመጀመሪያውን ከራሴ ባወጣ አልሞስት ወደ 8000 ዶላር ገደማ አውጥቼ በጽፍ የቀረውን 2 እና 3 እንደገና ከቤተሰብ አካውንት ከመወስድ ሌላ ነገርም እንደገና ጫናና በእግዚአብሔር ላይ ጭቅጭቅም እንዳይመጣ የመጀመሪያውን ይሄንን ባደርግ እንደ በኩር አስራት ቢሆን ራሱ ግን ተሸጦ ሌሎች መጽሐፎችን መጻፍና ማውጣት ቢችል በሚለው መንገድ የእግዚአብሔር ሰዎችም ምክርም ብዙ ነገሮችንም ተቀብዬ ባላንስ አድርጌ ያው ለዛሬ በቅቻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። በዚህ ውስጥ ምክር የመከራችሁን በመጀመሪያ ያው እንዳልኩት ለእግዚአብሔር ነው። ይሄ በእውነት ጸጋ የሚባለው ነገር በዚህ በመጽሐፍ ቅዱስ ላይ ገብቶኛል። አንድ ስፍራ ኤፌሶን 1 ላይ በጣም አጭር ቁጥር 8ን እናንተ ከ5 ጀምሮ አንብቡት እንዲህ ይላል ጸጋውንም በጥበብና በአምሮ ሁሉ አበዛልኝ ይላል። ጸጋውንም በጥበብና በአምሮ ሁሉ አበዛልኝ ይላል። ያለ እግዚአብሔር ጸጋ ይሄ ተጽፎ ሲመጣ እኔ አሁን እንዴት ነው ምንድነው ምን ሰጣው ምን ግዚ ያወጣ በባለ ምናገረው ነገር የለኝም። ጸጋ የሚባለው ነገር ራሱ ነው የጻፈው። ፍላጎቱ አለኝ ነገር ግን እዚህ ለመدرس ሰውና ገንዘብ ያስፈልጉ ነበር ከእግዚአብሔር ጋር። እግዚአብሔር ግን ይሄንን ሁሉ በጸጋው
ቀደም እንደተባለው መድገም ባያስፈልግም ሆኗል ማለት ነው። በዚህ ውስጥ በጣም ላመሰግናቸው የምፈልገው ሰዎች አሉ። ሄውሻ እግዚአብሔር ይባርካት፣ በጣም አመሰግናታለሁ። በጣም ውብና ተወዳዳሪ የሌላቸው ልጆች አሉ። እግዚአብሔር የተባረከ ይሁን። የነሱንም ጊዜ ማታው ሲጄ ማለት ነው የመጽፈው ንጹህ ሽመልስና ክርስቲያን ሽመልስ ናቸው። እግዚአብሔር የተመሰገነ ይሁን፣ ባርኳቸው። እንዳውም ንጹህ ይሄንን የአማርኛውን ጽሑፍ በእንግሊዘኛ እኔ ነኝ የምቀይረው ያለች አሁን አማርኛ እየተማረች ነው። እግዚአብሔር የተመሰገነ ይሁን። እንዴ ነው መተካት እንግዲህ። እና እግዚአብሔር ይባረክ። እና ለአማርኛ ብቻ ሳይሆን እንግዲህ እየሰፋ ይሄዳል ማለት ነውና ይሄም ትልቅ እድል ነው። እግዚአብሔር ይባርካቸው። እሺ እሺ፣ እግዚአብሔር የተመሰገነ ይሁን። እኔም ብዙ አላበዛም፣ ጊዜያችሁን አልወስድም። በጣም ግን ከአገልግሎት ደረጃ በጣም የሚገርሙኝ ልጆች ወይንም ጓደኞቼ አሉ። የዛሬ 10 15 አመት ትንሽ ወጣ ብሎ ወደ ኬኔቲኬት ራይድ እየሰጡኝ ነበር። ያኔ መኪናም አልነበረኝምና የሚሄዱ ወንድሞች ነበሩ። ይርጋ ይባላል የመጀመሪያው። እሱ ይዞኝ እየሄደ ለሊት ስራ ሰርቶ ቀን ግን በቃ ጌታን ስለወደደና ከኔ ጋር ማገልገል ስለሚፈልግ ብቻ እየነዳ ይወስደኝና ካሜራ ያዝለዋለሁ ቀረጽለዋለሁ። ግን አንድ ጀመርን ነው እዚህ እንደመጣን አልሞስት ከ15 አመት በፊት ማለት ነው። ምነግራችሁበት ጊዜ ራሱ አስታውሳለሁ። እና እግዚአብሔር የተመሰገነ ይሁን። ወንድሜን እግዚአብሔር ይባርከው። በጣም በዛው ውስጥ ደግሞ የሚገርመኝ ከሱ በኋላ ደግሞ እንዲሁ ሳሚ የምለው ወደው ወንድሜ ያለ እሱ ደግሞ እንደገና ራይድ እየሰጠኝ እዛን እንትንንል ነበር። በጣም የሚገርማችሁ የአቋቋሜን ከመድረክ ላይ ማድረግ ያለብኝን በአይኑ ሲነግረኝ ይገባኝ ነበር። እግዚአብሔር ይመስገን። እና በእንደዚህ አይነት መልኩ እኔ እዚህ ለመድረሴ ብዙ ዋጋ የከፈሉ ወንድሞችና እህቶች አሉ። ፓስተር አቦማ፣ ፓስተር መንግስቱ ከመምጣቱ በፊት ፓስተር አቦማ እጅግ በጣም ብዙ ዋጋ ከፍሏል ለኔም ለቤቴም። አሁን በእናንተ ፊት እግዚአብሔር ይባርክ ማለት ፈልጋለሁ። ባለቤቱ፣ ልጆቹ እግዚአብሔር ይባርካችሁ። እያንዳንዱን ስንቱን ጠርቼ በተለይ በተለይ የኔ የቸርች ሜምበር የሆኑ በሙሉ ለኔ ጸልየዋል። እግዚአብሔር የተመሰገነ ይሁን። ተባረኩ እላለሁኝ። ጂሰስ ሞርኒንግ ስታር እና ይሄ ወንደርፉል ፕሬየር ግሩፕ ጀስት በጣም እናቶች እና አያቶች ትልልቅ ሰዎች እግዚአብሔር ግን ልጅ ያረጋቸው። እግዚአብሔር የተመሰገነ ይሁን። በዚህ ውስጥ በጣም ጸልየውልኛል። ሁል ጊዜ ስለኔ ሲናገሩም ሲጸልዩም ጊዜ አይበቃቸውም። በእውነቱ ከሆነ እግዚአብሔር ይባርካችሁ በሙሉ። ሞርኒንግ ጂሰስ ሞርኒንግ ስታር ወይኒ፣ እግዚአብሔር ይባርክሽ። ኢየሱስ ክርስቶስ ጌታ ነው። ጸጋይ በእንደዚህ አይነት መልኩ ስጋ እንዲለብስ በጣም በብዙ ፋይት እንዳደረጋችሁ በእውነት መሰክርላችኋለሁ። እግዚአብሔር ይባርካችሁ፣ ለበረከት ሁኑ። እዚህ አሁን አንዱን ጠርቼ አንዱ እንዳያመልጠኝ ብዬ ነው እና እንዲሁ እንትን ጠቅልዬ የምናገረው ማለት ነው። እና ይሄ መጽሐፍ የኔ ብቻ ሳይሆን የእናንተም ነው፣ የእናንተም እጅ አለበት። አብረን ነው የጻፍነው ማለት ይቻላል። እግዚአብሔር የተመሰገነ ይሁን። በጣም ትልልቅ ሰዎች፣ በድንቅ በተአምራትና ቃል በመግለጥ የሚተጉ ሰዎች ከበስተኋላቸው የፕሬየር ግሩፖች አሏቸው፣ የሚጸልዩላቸው ሰዎች አሉ። ሽልማቱን ከእግዚአብሔር የሚቀበሉት ሁለቱም ናቸው። አድራጊውም በስውር ጸላዩም ነውና አላችሁበት። እግዚአብሔር ይመስገን። በእውነት እጅግ በጣም አከብራችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጨምርላችሁ። አሁን ደግሞ የምንጽፈው ሌሎች መጽሐፎች አሉ፣ እነሱም ይወጣሉ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። ተባረኩ እላለሁኝ። እግዚአብሔር የተመሰገነ ይሁን ሁላችሁንም። እውነት እግዚአብሔር ይባርካችሁ። ተባረኩ። ቦስተኖች እግዚአብሔር ይባርካችሁ። ሞርኒንግ ስታሮች እግዚአብሔር ይባርካችሁ። በሞርኒንግ ስታር በዓለም ዙሪያ ሁሉ ተገኝታችሁ ለእኔ ያነባችሁ፣ ለቤት ያነባችሁ እግዚአብሔር ይባርካችሁ። እግዚአብሔር ብድራቱን ይሰጣችኋል። አብረን ሌሎች መጽሐፎችንም እንጽፋለን፣ እናወጣለን። ጀነሬሽኑ ከዚህ በኋላ አንባቢ ጀነሬሽን ስለሆነ የሚፈጠረው
እነሱን ለመدرس መጽሐፍ ብቻ ነው ያለብን ሌላ እድል ፋንታ የለንምና እግዚአብሔር የተመሰገነ ይሁን እንዲህ አብረን እግዚአብሔርን መንግስት እናሰፋለን እንግዲህ ሁሉንም ብዬ ከሆነ አላቀም ነብይለማ እግዚአብሔር ይባርክ በጣም ያገለገላችሁን ከነቤተሰብ በተለይ ደግሞ ኮንፈረንስ ጥለ ለኔ ፕሮግራም መገኘት እግዚአብሔር ይባርክ እያንዳንዳችሁ በቃ ለሽመልስ በቃ እግዚአብሔር ይባርክ ለማለት እዚህ ፕሮግራም ላይ የገባችሁ ጊዜ ዋጋ ሰጣችሁ ከተለያየ ቦታ በእውነት እንዳከበራችሁኝ አይቻለሁ እግዚአብሔር ያክብራችሁ ስለተገኛችሁ ብቻ እግዚአብሔር ይባርካችሁ ይሄን ልኩ ደስታ ነው ይሄንን ደግሞ አንብቡትና ራሄል እንዳለችው ተባረኩበት ላለሁኝ እግዚአብሔር ይባርካችሁ ተባረክ እንግዲህ መጻፉን በትንሹ ቀምሰናል ማለት ነው ከቡራኬ እግዚአብሔር ይባርክ ሽመ ያው በጣም በልዩ መንፈስና በቤተሰብነት እንደምንወድ እዚ ኢትዮጵያ መጣ ቤተሰባችን ምን ያህል እንግዲህ ከወጣቱ ከነዘማሪ ኤርሚያስ ጀመር ትልቅ ኮኔክሽን ነው ያለን በእውነት እግዚአብሔር ይባርክ እኛ እንግዲህ ምናልባት በዶላሩም በፓውንዱም ወደዛ ለመدرس ቢያቀት እዚ ኢትዮጵያ በመጣ ጊዜ ይሄን መጽሐፍ እንደገና በኢትዮጵያ ደረጃ እንድታስመርቅ River of Life ቤተክርስቲያን በሯን ከፍታለች River TV ደግሞ ፐብሊሳይዝ ለማድረግና ባንተም ግጥሞች በመጽሐፎቹም ደግሞ ሌላ መስመር ወይም ደግሞ የሚዘረጋ አውታር ሊሆን እርግጠኛ ነኝ ዳይሬክተሩ ፓስተር በቃሉ ነው እኔ በመለው ይስማማል River TVም ዝግጁ ነው እንግዲህ በዚህ ደግሞ ከጎንን እንቆማለን እናባዛዋለን ማለት ነው ወድማችን አለማየው ማሞን ጋብዛለሁ ብዙ መጻፎችን ጽፏል እንደውም ይሄን ፕሮግራም መምራት የነበረበት እሱ ነው ልምዱም ብዙ ነገር ያለው እሱ ነው እስቲ መጨረሻ ስለ ሽሜም ስለ መጻፉም እንግዲህ ኤዲት በማድረግ እንደረዳው ሄዋን ተናግራለች እና እግዚአብሔር ይባርክ የራሱንም ልምምድ በትንሹ ያካፍለናል እንሰማዋለን ወደ ስክሪን ይምጣ ወድማችን አሌክስ ጌታ ይባርክ አመሰግናለሁ ነብይ ለማ ለቀጥል ድምጽ ይስማ አዎ እሺ እንግዲህ አጋጣሚውን ተጠቅሜ ዛሬ በዚህ ፕሮግራም ላይ ያየኋችሁና የሰማችሁን ሰላም ማለት ተፈልጋለሁ በአጋጣሚው እንግዲህ ነብይ ለማን ጨምሮ ዘማሪ ኤርሚያስን የዩናይትድ ኪንግደሙን ፓስተር ግርማን በድምጽ ብቻ ነበር የምንተዋወቀው የቦስተን ወዳጄ ፓስተር መንግስቱን ገጣሚዋን ራይልን ከጃማይካ እንዲሁም ደግሞ እኔና ነብይ ብዙ ጊዜ ተያይዘን ላንካስተር የመሄድ ልማድ ነበረን በአመት አንዴ እዛ በጣም ከሚቀበሉንና ከሚያስተናግዱን ወገኖች መሃል እታችን አበባን ስላየው በጣም ደስ ብሎኛል ለሁላችሁም ሰላምታ ይድረስ አንዱ ይሄ ነው ሌላው እንግዲህ በደራሲው በጎ ፍቃድ ከተፈቀደልኝ እዚህ ውስጥ መናገባ ካልተባል ቁርሻው ስለነበር እንዲህ አይነቱ ነገር መበረታታት ስላለበት ለዚህኛው መጽሐፍ $200 ፕሌጅ ማድረግ ፈልጋለሁ እኔ በቀጥታ ከዚህ ልልክለት ስለምችል ምናልባት ወደ ዩኬ መላክና ሪሌይ ሊያስፈልግ ይችላል ደሞ ያው ፍቃዱን ማግኘት ስላለብኝ እንግዲህ በቀጥታ ወደ ጉዳዩ ልግባና ፓስተር ግርማ ቀጥሎም ነብይ ለማ እንዲሁ ተነሳሽነት ያሳያችሁ መሆኑን በተለያየ መንገድ ገልጻችኋል እንግዲህ ከነብይ ለማ ጋር አዛው ሪቨር ቲቪ ስቱዲዮ ውስጥ እንገናኝ ፓስተር ግርማ ደግሞ በሚቀጥለው አመት ጌታ ፈቅዶ ብንኖር ሃንጋሪ ቡዳፔስት ዓለም አቀፍ ስብሰባ ለመካፈል በዩኬ በኩል የማለፍ ሐሳብ ስላለኝ ያ ከተሳካ እንትያይ ይሆናል አሁን ወደ ተያያዥ ታሪኮች ልግባና ያለኝን አስተያየት ልስጥ
መቼም በእግዚአብሔር መንግስት ውስጥ ስራዎች የሚሰሩት ብዙ ጊዜ በንክኪ እንደሆነ አስተውላለሁ። ብዙዎቻችሁ እንደምታስታውሱት ጴጥሮስ እንኳን ያችን ምሽት ጌታን 3 ጊዜ ይክድዘን አክሰስ ያገኘው ዮሐንስ በረኛውን ነግሮ ስላስገባው እንደሆነ መጽሐፍ ቅዱስ ይነግረናል እንጂ ወደ ሊቀ ካህናቱ ግቢ እንዲገባ አልተፈቀደለትም ነበር። ግን ዮሐንስ ነግሮ ስላስገባው ጌታን 3 ጊዜ ሊክድ ከዛ ተምሮ ደግሞ ጥሩ ሐዋርያ ሊወጣው ችሏል። እና ይሄን ለምንድን ያመጣሁት ነቢይ ለማ ነው እኔና ሽመልስን ያስተዋወቀን። እሱ ቦስተን በሚያገለግል ጊዜ ዝንባሌውን አይቶ ይሄ ልጅ ግጥም ይሞካክራል ብታግዘው ብሎ ያስተዋወቀን እሱ ነው። ቀጥሎ ደግሞ እኔ ያው በየአመቱ በማደርጋቸው ጉዞዎች ከኦገስት 29 እስከ 31 2015 ዓመተ ምህረት ቦስተን በነበረኝ ቆይታ የስነ ጽሑፍ ስልጠናዬን ከተካፈሉት 15 ሰዎች መካከል አንዱ ሽሜ ነበረ። እንግዲህ እንደምታዩት ፍሬ ለማፍራት ችሏል ማለት ነው። በአመታት እድሜ ውስጥ በዚህ በጣም ደስ ብሎኛል። ለመሆኑ ምንድን ነው ከነዚህ 15 ሰዎች በአሜሪካ ዙሪያም ካሰለጠንኳቸው 133 ሰዎች ፊት ከቀደሙት መሃል ሽሜ መግባት የቻለው ምን ስለሆነ ነው? የፍሬያማነቱ ሚስጥር ምንድን ነው ብዬ መርምሬ ነበር እና ለዚህ ያገኘሁት 3 ምላሽ ነው። የመጀመሪያው ጥሩ ህብረት አለ፣ ከቤተሰቡ እና ከባለቤቱ ጋር ጥሩ ህብረት አለ። ያ ወሳኝ ነገር ያላገባ ሰው በውስጡ ካለው ከእግዚአብሔር መንፈስ ጋር፣ ባለትዳር የሆነ ሰው ደግሞ ከትዳር አጋሩ ጋር ሙሉ ስምምነት ካላደረገ በስተቀር አገልግሎቱ በአንድ ሞተር እንደመብረር ነው የሚሆነው። አውሮፕላን በአንድ ሞተር የሚበረው አደጋ ሲገጥመው ብቻ ነው፣ የሚያስኬደውም አጠገቡ እስካለው አውሮፕላን ማረፊያ ድረስ። በሱ ጉዞዬን እቀጥላለሁ ካለ ምን እንደሚደርስበት ሁላችሁ ታውቃላችሁ። ስለዚህ የእሱና የእህታችንን ሔዋንን ህብረት በጣም አውቃለሁ። በጸሎት ትደግፈዋለች፣ በአስተያየት ትሳተፋለች። ይሄ በጣም ያስደስተኛል። በተረፈ ባለፈው ማርች ወደ ቦስተን ሄጄ መጽሐፉ የመጀመሪያው መጽሐፍ ዞር ብዬ ሳየው እንዲመረቅ፣ በአሁኑ ዓመት ደግሞ በዚሁ ማርች ወር እንደገና ሄጄ የአሸናፊነት ጉዞ የሚለው መጽሐፍ እንዲመረቅ ሀሳቡ ነበር። 2 ጊዜም የአውሮፕላን ትኬቶችን ለመሰረስ ተገድጃለሁ በዚህ በወረርሽኙ ምክንያት እንጂ ልጄ በስነ ጽሑፍ ልጄ የምለው ሰው በሚዳርበት ሰርግ ላይ ለመገኘት ግብዣ ማያስፈልገኝም ብዬ ነበር የወሰንኩት። ዝግጁ ነበርኩ ግን አልሆነም። በዚህ ዘመኑ በሰጠን ቴክኖሎጂ ለመገኘት በመቻሌ በጣም ደስ ብሎኛል። 2ኛው የሽሜ ብርታት የእሽታ መንፈስ ያለው ሰው መሆኑ። በእሽታ መንፈስ ደግፈኝ ተብሎ እንደተጻፈ ለሚሰጡት ምክሮች እሺ ማለት ዝንባሌ፣ ለመማር የማያቋርጥ ፍላጎት አለ። እዚህ ዲያስፖራ ውስጥ ሆኜ ያለኝን ላካፍላችሁ ስል እንግዲህ እስካሁን የጻፍኳቸውና ያሳተምኳቸው መጽሐፍት ቁጥር 25 ደርሰዋል። እድሜም ለመምከር የሚያስችለኝ ደረጃ ላይ ስለደረስ ሰው ቢሰማ ደስ ይለኛል። ግን ዲያስፖራውን እየዞርኩ እንዲህ አይነቱን ነገር ሳካፍል የሚገጥመኝ አንዱ ትልቅ እንቅፋት ሰዎች ሁሉን የሚያውቁ የሚመስላቸው መሆኑ። በምንም መልኩ ሁሉን ልናውቅ አንችልም። ከዛ በተቃራኒ ግን ወንድሜ ሽመልስ ለመማር ሁልጊዜም ዝግጁ፣ ያ ብርታት እንደጨመረለት አይቻለሁ። ይሄ ለሁላችሁ የሚጠቅም ነው ብዬ ነው የማካፍለው። በመጨረሻም ሽሜ እንኳን ደስ ያለ ስል ራሴንም ነው አብሬ እንኳን ደስ ያለህ የምለው። ምክንያቱም ተተኪዎችን ማስነሳት የተሰጠን ኃላፊነት ነው። መቼም ተተኪዎችን ማስነሳት መጽሐፍ ቅዱስን ስመረምር እንዳየሁት 2 አይነት ነው። አንዳንዶች ሊሄዱ ሲሉ፣ ጥሪው ደርሷቸው ሊሰበሰቡ ሲሉ ተኪያቸውን ያዘጋጃሉ። እንደኔ የታደሉ ሰዎች ደግሞ ገና ሮጠው ሳይጠግቡ
አቅሙና ጉልበቱ ያላቸው ተተኪዎቻቸውን ያዘጋጃል። ስለዚህ እግዚአብሔርን አመሰግናለሁ። እኔ 25 መጽሐፍ ጽፍ ያለው ብለም ገና እንዳልጀመርኩ ቆጥራለሁ። ዛሬም አዲስ ነኝ። ውስጤ ልጅነት ይሰማዋል። እዚህ ላይ ሆኜ ግን እንደነሽም ያሉ ተግባራዊ ስራ የሚሰሩ ወጣቶች ሲነሱ ማየት ለኔ ትልቅ በረከት ነው። እንደገና ተተኪ ማስነሳት ያለብህ ከመሄድ በፊት ብቻ ሳይሆን የሚቀጥለውንም ሹመት ለማግኘት እንደሆነ አውቃለሁ። ቦታህን የሚሰው ስካላዘጋጀህ ድረስ የሚቀጥለውን ሹመት ልትቀበል አትችልም። ለእኔ ይሄ ሆኖልኛል። እግዚአብሔርን አመሰግናለሁ። ምንድነው የተሰጠኝ ሹመት? አገልግሎቴስ በምን መንገድ ነው ፈቀቅ የሚለውን አልናገርም። ምክንያቱም አገልግሎቴ ተናጋሪ ስለሆነ ሁላችሁ ወደፊት በመድረክ በቴሌቪዥን በሬዲዮ በሌሎች መገናኛ ብዙሃን ታዩታላችሁ፣ ተሰሙታላችሁ፣ በጽሁፍም ተዳስሱታላችሁ። እና እነዚህ ወጣቶች ከስር እየመጡ መሆኑ ለእኔ ትልቅ የምስራች ነው። ከላይ እንዲለቀቅልኝ ምክንያት ሆነዋል። ሽሜ የራስህን መክሊት የነገድክበት መስሎ ለእኔም የሹመት በር ስላስከፈትክልኝ በጣም ላመሰግን እወዳል። እግዚአብሔር ይባርክ ብራዘር። እና ሁሉን መልካሙን እመኝልሃለሁ። አስተያየቴ ላይ ካሰፈርኩት ውስጥ አንድ ነገር አንስቼ ለሁላችሁም ምክር አካፍዬ ልጨርስ። መቼም ለመጽሐፍ ሁለት ነገሮች ያስፈልጋሉ። አንደኛ የሚጻፍ ነገር፣ ሁለተኛ የመጽሐፍ ጥበብ። የሚጻፈው ነገር ለሽሜ ሞልቶ ተርፏል። መማር ያለበት የመጽሐፉን ጥበብ ብቻ። እሱንም ቢሆን ካሁኑ እየዘለቀው እንደሆነ አይቻለሁ። ብዙ ነገሮችን ሲያሻሽል አስተውያለሁ። እየጻፉ መማር፣ እየተማሩ መጻፍ ተለጣጣቂ እና ቀጣይ ናቸው። እና የወጣት በዚሁ ከቀጠለ በርካታ መጽሐፍትን ለተደራሲያኑ እንደሚያቀርብ ተስፋዬ ጽኑ። የተጠራበትም እድሜ በጣም መልካም ጊዜ ነው። አሁን አገልግሎቱን የጀመረበት እነዚህ አይነት ወጣቶችን ማንበብና ማጀገን ደግሞ የአንባቢያን ስራ ነው። እኔ ያንን ልሰራ አልችልም። ነገር ግን ለሽሜ ደግሞም ልትጽፉ ለምትነሳሱ ሰዎች ከእግዚአብሔር ቃል አንድ ምክር ሰጥቼ እጨርሳለሁ። እንደምታውቁት የዕንባቆም መጽሐፍ ምዕራፍ 2 ቁጥር 1 ላይ በራሴ አባባል ጠቅሳለሁ፣ አንባቢው ይፈጥን ዘንድ ራዩን ጻፍ፣ ራዩን ፈጠን አድርገህ ጻፍ ይላል። አንባቢውን ማፍጠን የኛ ስራ አይደለም ሽሜ፣ ይሄ ፈጽሞ ልብን እንዳያዝለው እመክርሃለሁ። አንባቢውን ማፍጠን የኛ ስራ አይደለም፣ የራሱ ስራ። የኛ ስራ ራዩን በፍጥነት መጻፍ ነው። ዘመኑ እያለቀ ስለሆነ ፈጠን ብለን መጻፍ። አንተ ያንን እያደረግክ ስለሆነ በወራት እድሜ ሁለተኛ መጽሐፍን ስላስመረክና ስላደረስክ በጣም ደስ ብሎኛል። ይህ ቀን የአንተና የቤተሰብ ብቻ ሳይሆን የኔም የደስታ ቀን ነው። ስለተሰጠኝ እድል በጣም አመሰግናለሁ። ሰላም ለሁላችሁ። እግዚአብሔር ይባርክ ወንድማችን አሌክስ። በጣም በጣም ደስ የሚልና ቅልብጭ ያለች አገልግል ነች። እግዚአብሔር ይባርክ። ወንድም ያለማየው ጋራ ላንካስተር ከተማ ብቻ አይደለም፣ በሜሪላንድ በቨርጂኒያ መጽሐፎቹን በሚያስመርቅባቸው ጊዜዎች እድል አግኝቼ አጭር ቃሎችን የማቅረብ እንዲሁም ደግሞ ሀሳቦችንም የማቅረብ እድል አግኝቻለሁ። ተደጋጋሚም አብረን እንወጣ እንገባ እንጸልይም ስለነበረ አንድ ሰሞን ሳይታወቅ የሆነ ነገር ተጠናወተኝ ነው ተጋባብኝ ይሻላል። መጠናወቱ ክፉ ሲሆን ነው፣ ይህ መልካም ስለሆነ ተጋባብኝ። ነገሮችን ስገልጽ አንደኛ እንዲህ፣ ሁለተኛ ሳላቆ እንዲህ አሉ። ምክንያቱም አለማየሁ ነገሮችን ጠቅለል አድርገው አንድ ሁለት ሶስት እያለ ነው የሚጠቅሰው። እና እንዴ ሀሳቡን እኮ አጋባህብኝ ብዬ እንደ ጨዋታ የተነጋገርንበትን በትዝታ አስታውሳለሁ። እግዚአብሔር ይባርክ። እነዚያ ውድ ሁለት ልጆች ከውድ ባለቤት ጋር እየተቀበላችሁ አብረን የጸለይንባቸው ጊዜዎችን አረሳም። በተለይ ሽሜን ካስተዋወቅኩ በኋላ እግዚአብሔር ደግሞ ረድቶ
ይሄንን እንቁ ከልቡ እንዲፈልቅ ምክንያት ስለሆንክ አንተም ተባረክ። እንግዲህ እኔም ደስ ብሎኛል እግዚአብሔር ይመስገን ዮሐንስ ጴጥሮስን ጎትቶ እንዳገባው ሰበብ አድርጎኛል እጄንም ለብዕሩ እንደዚሁ እንዲያደርስ እንግዲህ ጸልዩልኝ አንተም ጸልይልኝ ጌታ ኢየሱስ ክርስቶስ ይባረክ። እስየልል በሉ እንዴት ደስ ይላል መሰላችሁ በጣም ደስ የሚል ጊዜ ተባረከውን መጨረሻ ላይ እንግዲህ ዋናውና ባለቤቱን ሽሜን ባጭር ንግግር እንግዲህ ጀም በጣም ይፈቀድለታል እሱ ባለው ሁኔታ በ3 ደቂቃ በ4 ደቂቃ እንለው አሌክስ በጣም ጥምር አርገ ተቅለል አርገ የናት አገልግል አይነት ነው ያቀረብኩ በጣም ገርሞኛል ጨምራሃል ወንድሜ አሌክስ በጣም ነው መጥናፍቀኝ እግዚአብሔር ይባርክ እነዛ ምክሮችን አረሳም አሁን ወደ ሽሜን እንተላለፋለን ትንሽ እናመልክም መጨረሻ ላይ ወንጌላዊም ደግሞ ምናልባት እንደው ልባርክ የሚል እንትን አለው ወንጌላዊ በእምነቱ መጨረሻ ላይ ሽሜ ከተናገረ በኋላ ዘማሪ ኤርሚያስ ጭር አምልኮ የደስታና የምስጋና ዝማሬ አቅርቦ ከዛ በኋላ ያለውን እንግዲህ ወንጌላዊ ቤት ገብቶ ከሆነ ኮንፈረንስ ጥለን ነው በነገራችን ላይ እኔና ኤርሚያስ በአለም ገና ያለውን የሁለተኛ አጥቢያችንን ኮንፈረንስ ለመጣ ነው። ይሄ በጣም ትልቅ የትውልድ ስራ ነው በጣም ደስ ብሎናል። ኮንፈረንሱ ከተመለሰ በቤቱ ሆኖ ወንጌላዊ መጨረሻ ሽሜን ይባርካል ወይም ደግሞ ባጭሩ የሚለው ነገር ሊኖር ይችላል። ካልደረሰም ምንም ችግር የለም